ኢትዮጵያ እና ሶማሊላንድ በአፍሪካ ቀንድ ውጥረት የቀሰቀሰውን የባህር በር መግባቢያ ስምምነት ከተፈራረሙ በኋላ የሚስተዋሉ ለውጦችና ክስተቶች አሁንም እንደቀጠሉ ናቸው። የመግባቢያ ሰነዱ ከተፈረመ ከሳምንት በኋላ ኢትዮጵያ እና ሶማሊላንድ በወታደራዊ ትብብር ዙሪያም ውይይት አድርገዋል። የኢትዮጵያ መከላከያ ሰራዊት ጠቅላይ ኢታማዦር ሹም ፊልድ ማርሻል ብርሃኑ ጁላ ከሶማሊላንድ ጠቅላይ ኢታማዦር ሹም ሜጀር ጄኔራል ኑህ ኢስማኤል ታኒ ጋር ሰኞ ታህሳስ 29 ቀን 2016 ተምረት በወታደራዊ ትብብር ዙሪያ መወያየታቸው ተገልጿል። አዲስ አበባ ውስጥ በተካሄደው በዚህ ውይይት ላይ የኢትዮጵያው ፊልድ ማርሻል ብርሃኑና የሶማሊላንድ ዋቻቸው በወታደራዊ ትብብር ዙሪያ በጋራ መስራት በሚቻልባቸው መንገዶች ላይ መምከራቸውን የኢትዮጵያ መከላከያ ሰራዊት በማህበራዊ መገናኛ ገጹ አስታውቋል። ይህ ውይይት በተካሄደበት ዕለት የሶማሊያው ፕሬዝዳንት ሐሰን ሼህ መሐሙድ ደግሞ በኤርትራ ጉብኝት አድርገው ከፕሬዝዳንት ኢሳያስ አፈወርቂ ጋር መወያየታቸውን የሁለቱ ሀገሮች መንግስታት ገልጸዋል። የሶማሊያው ፕሬዝዳንት መሐሙድ ከፕሬዝዳንት ኢሳያስ ጋር ያደረጉትን ውይይት በተመለከተ ከኤርትራ ቴሌቪዥን ጋር ባደረጉት ቃለ ምልልስ ኤርትራ ለሶማሊያ ሉዓላዊነት አንድነት እና የግዛት አሃድነት ድጋፍ እንዳላት ፕሬዝዳንት ኢሳያስ እንዳረጋገጡላቸው የኤርትራ የማስታወቂያ ሚኒስትር በኤክስ ገጹ ላይ አስፍሯል። ኤርትራን በተደጋጋሚ ጎብኝቻለሁ፣ ለኛ ኤርትራ ቤታችን ናት ያሉት ፕሬዝዳንት መሐሙድ አሁን የመጣነው ኤርትራ ከፍተኛ ድጋፍ እያደረገችልን ባለችበት በዚህ ወቅት ሶማሊያ እየተካሄደባት ባለው ሽብር ላይ ስለምትካሄደው ጦርነት ለፕሬዝዳንት ኢሳያስ ለመግለጽ ነው ማለታቸውን ማትቷል። ስለ ቀጠናው የቅርብ ጊዜ ተለዋዋጭ ጭነትም መወያየታቸውን ገልጸዋል። ኤርትራ የሶማሊያን ሉዓላዊነት አንድነትና የግዛት አሃድነት ለማስጠበቅ ድጋፍ ስታደርግ ቆይታለች፣ ይህም የኤርትራ ለማቀፍ አቋም ነው ካሉ በኋላ ፕሬዝዳንት ኢሳያስ ዛሬም ይህን እንዳረጋገጡላቸው ገልጸዋል። ፕሬዝዳንት ሐሰን ሼክ መሐሙድ በኤርትራ ያደረጉትን የሁለት ቀናት ጉብኝት አጠናቀው ዛሬ ረፋድ ላይ ወደ ሀገራቸው መመለሳቸውንም ጠቅሷል። በጉዳዩ ላይ አስተያየታቸውን የሰጡን በድሬዳዋ ዩኒቨርሲቲ የፖለቲካል ሳይንስና ዓለም አቀፍ ጉዳዮች መምህር እና ተመራማሪ ሱራፊል ጌታነ የመግባቢያ ስምምነቱን ተከትሎ በተቀናቃኝ ኃይሎች መካከል እየተስተዋሉ ያሉ ጫና የመፍጠር እንቅስቃሴዎች ቀጠናዊ ውጥረትን የሚያባብሱ እንደሆኑ አብራርተዋል። በአጠቃላይ እንግዲህ አሁን ያለውን ከኢትዮጵያ ከሶማሊላንድ እና በሶማሊያ በኩል ያለው ነገር በሶማሊያ በኩል ወደ ኤርትራ ፕሬዝዳንት ሄዱበት ሁኔታ አለ። ያ እንደሚታወቀው ግብጽና ኤርትራ በዚህ አካባቢ አሁን ባለው ሁኔታ ላይ ያው ውጥረትን ከማባባስ አኳያ የሚታወቁ ሀገራት ናቸው። በተለይ የሶማሊያ ከርምድና የኢትዮጵያ በአንድም በሌላም ታሪካዊ ጠላት ነው የሚባሉት እነ ግብጽ ጋር ሄዶ በዚህ አካባቢ ተጽዕኖ እንዲፈጥሩ የማድረግ በሌላ በኩል ደግሞ ከኤርትራ ጋር እንግዲህ ከቀይ ባህር ውዝግብ ጋር ተያይዞ በኤርትራ በኩል አሁን ካለ ኢትዮጵያና ኤርትራ የዲፕሎማሲ ፍጥጫ አንጻር ያለው ሁኔታ ይታወቃል። እና እንግዲህ ይህን ነገር እንደ መልካም አጋጣሚ በመጠቀም ይመስላል ሰውዬ ወደ አስመራ ያደረጉት ትሪፕ ይህን ያለመና አካባቢ ላይ ውጥረት ለማንገስ በኢትዮጵያ ላይ ደግሞ ጫና ለመፍጠር ያደረጉት እሳቤ ነው። በሌላ በኩል ደግሞ የሶማሊላንዱ ኢታማዦር ሹም አዲስ አበባ ተገኝተዋል። ትላንትና ቤታቸው በአዲስ አበባ መገኘት የሚሰጠው እንደምታ ከፍተኛ ነው። ምክንያቱም ሶማሊያ እርምጃ ውስዳለሁ ብሎ በመንግስት በኩል መግለጫ ሰጥቷል። እንዲሁም የሶማሊያው መከላከያ ኃላፊ እንዲሁም መከላከያ ሹሙ እመጣላቸዋለን የሚል አይነት ለሶማሊላንድ የሰጡት ከፍተኛ የሆነ ማስጠንቀቂያ ከዛ ጋር ተያይዞ ነው እንግዲህ እኚህ ሰው በአዲስ አበባ ተገኝተው በዚህ በወታደራዊ መስኩ ከኢትዮጵያ አቻቸው ጋር እንዴት አድርገው ያን አካባቢ ባለሶማሊላንድን መጠበቅ እንዳለባቸው ጭምር የመከሩበት ሁኔታ ነው ያለው። ያ እንግዲህ ከወቅቱ የሶማሊያ ጋር መንግስት የሚያደርገው እንቅስቃሴ ጋር ተያይዞ ነው። የሀይልም በዲፕሎማሲ ማለት ነው። ሙሉ በሙሉ ሊባል በሚችል ደረጃ የኢትዮጵያን የባህር ላይ እንቅስቃሴ የምታስተናግደው ጅቡቲ በሶማሊያና በኢትዮጵያ መካከል ያለው ውጥረት እንዳሳሰባትና በአጽንኦት እየተከታተለች መሆኑን ገልጻለች ሲል አጃንስ ፍራንስ ፕሬስ ዘግቧል። መንግስቷ ትናንት ባወጣው መግለጫ ሁኔታውን ለማርገብ በሁለቱ ሀገሮች መካከል ውይይት እንዲደረግ ጠይቋል። የቀጠናው የጋራ ልማት ትብብር ድርጅት ኢጋድ የወቅቱ መሪ የሆነችው ጅቡቲ ቀውሱን ለመፍታት ከአባል ሀገሮች ጋር ጥረት እያደረገች እንደምትገኝ ማስታውቃለች። የኢጋድ አባል ሀገሮች በሙሉ የግዛት አንድነትና ሉዓላዊነት መከበር አለበት የሚል አቋም እንዳላትም ጅቡቲ ገልጻለች። ጉዳዩ አሳስቦናል፣ የሶማሊያ ሉዓላዊነት መከበር አለበት እያሉ መግለጫ ከሰጡ የዓለም አቀፍ ማህበረሰብ አባላት መካከል
United States, يا أفريقيا برد يا أوروبا برد يا إسلاموي تب برد جتنا يا عرب ليك ميكينيا لو بدريدوا إنفرستي يا Political Science النا لما كيف قد دعوش ممهرنا تمرا ماري سرافيل جيتانا أهون يا اللو وطرت بدردر اللي بات كالا جنيا ككت أناو يا اللفك أو سليفت ريشلال يا ميل سغاتن دال لا تشو تكسو على ما كيف تقوامات تشجرون لما فتات مينا تشون ميج أوتن دال لبا تشو أساس بوال أنجدي أهون كان سمون ينك سكاسي غار كالينا كتنو كارت كنيا يونا يسلام نتاتا يبين سيغاتي فترهني كان نعلم كاتو بكي باركابي كل شو أماتي بدون شم كفتنيا نبكو بطي أماتي بدون مني هال بحر نبدون دستاوا غولي ياجين ببين بطان بطريت هالا أهون دمون سمون ينيومي تغنائيتو الشباب يتمر مغلطة بطن كاننا ناشاب يتمر بأن دنت يمسلف المامنيا ميتاين مسلم يارمو لكتنو النوم دلاكاوغي كفتنيا يونا ችግሪን ፈጠረበት ነው ታን ነው ከተናው ከዚህ ፊት በብዙ መልኩ እና ተፈነበት ከተና አስቆነ ድረስ አሁን ደግሞ እንደዚህ አይነት ችግሮች ተጨመሩበት የባሰ አካባቢውን የትርምስ ከተና የሚያደርገውና ይሄ ደግሞ ለሌሎች ታዛቃዮች ለውጭ ማይሎች ከፍተኛ በር የሚከፍትና አካባቢ ላይ ፈጠረው የሰላም ንጥቃ ሲጋት ለከተናው ብቻ ይተርፍ አይደለም ለመላው ለአፍሪካ ቀንድ አካባቢ ያገራት ሁሉ ሚዳስስ ሰለውና ይሄ በደንብ በሁሉም አክተሮች ዋና ተዋናዮች ለሚቀጥለው ተካለበትና የተሻለ አሁን ያለው የከረ የዲፕሎማሲ ግንኙነታቸውን በማለዘብ አለባቸው የሚል እሳቤ ያለው በሌላ በኩል ለጃርና አፍሪካ ብረቱ ከፍተኛ ሚና መጫወት አለባቸው ስለዚህ አሁን ያለው የዲፕሎማሲ ከረና ጥበት ማርገብ አለበት ብዬ ነው ማስበው በመንግስታት በኩል ያለው ግንኙነት በድርድር እየፈታ ማድረግ ከነዚህ ተቋማት ከሶስት አስርት አመታት በላይ በሃርጌሳ ላይ እንብዛም ስልጣን የሌላት ሞቃዲሾ ለኢትዮጵያ በሊስ ኪራይ የባህር በር ለሶማሊላንድ ደግሞ በሂደት የነጻ ሀገርነት እውቅናን ከኢትዮጵያ እንድታገኝ ያስችላል የተባለው አወዛጋቢ ስምምነት ተግባራዊ እንዳይሆን ዓለም አቀፍ ድጋፍ መሻቷን ቀጥላለች። ስምምነቱ በሶማሊያ ሉዓላዊነትና የግዛት አሃድነት ላይ የተቃጣ ግልጽ ወረራ እንደሆነ የገለጹት የሶማሊያው ፕሬዝዳንት መሐሙድ ስምምነቱን ውድቅ የሚያደርግ ያሉትን ህግ እንደፈረሙ ማስተውቀዋል። በሌላ በኩል በዚህ ስምምነት የሚጎዳ አካልም ሆነ ሀገር የለም ያለችው ኢትዮጵያ የመግባቢያ ስምምነቱን በመፈረሜ የተጣሰ ህግ የለም ማለቷ ይታወቃል። ይህ በእንዲህ እንዳለ የሰነዱ መፈረም የፈጠረው ውጥረት በማህበረሰቦች መካከል መካረር እንዳያስከትልና በተለይም የስደተኞች ደህንነት እንደሚያሰጋው የኦሮሞ ውርስ አመራርና ተሟጋች ማህበር የሚባል ዋና ጽህፈት ቤቱ ዩናይትድ ስቴትስ የሚገኝ ቡድን ትናንት ባወጣው መግለጫ ገልጿል። በእንግሊዝኛ ስሙ መጠሪያ ምህጻር ኦላብ እየተባለ የሚጠራው ማህበር ሶማሊላንድ ከአስሮች አመታት ራስዋን ማስተዳደር በኋላ ስላላት እውቅና የማግኘት ፍላጎት የኢትዮጵያን የባህር በር ማግኘት አስፈላጊነትና የሶማሊያን የሉዓላዊነትና የግዛት አሃድነት መጠበቅ ስጋት ጉዳይ ጎን ለጎን እንደሚገነዘብ አመልክቶ የሁሉንም ወገኖች ፍላጎቶች የሚመልስ ሚዛናዊ መፍትሄ ቁልፍ ነው ብሏል። ይሁንና በማህበራዊ ሚዲያ ላይ እየወጡ ያሉ ጸረ ኦሮሞ ስሜቶችና በስደተኞች ላይ ያሉ የጥላቻ ንግግሮች በብርቱ ያሰጉት እንደሆነ ኦላ አመልክቶ ስደተኞች ሊከበሩ እንደሚገባና ባለም አቀፍ ህግም ጥበቃ እንደሚደረግላቸው አስታውሷል። የሶማሊላንድና የሶማሊያ መንግስታትም በከለላቸው ስር ደህንነትን ለጠየቁ ኦሮሞዎችና ሌሎችም ጥበቃ እንዲያደርጉ ማህበሩ ጥሪ አቅርቧል። ዓለም አቀፉ ማህበረሰብ በኢትዮጵያና በሶማሊያ መንግስታት መካከል የሚደረጉ ድርድሮችን እንዲደግፍና ሶማሊያ የሚገኘው የመንግስታቱ ድርጅት የስደት ጉዳዮች ከፍተኛ ኮሚሽነር ቢሮም የተሰሙ ባሉ ንግግሮች ውስጥ የስደተኞች ደህንነት መጠበቁን እንዲያረጋግጥ ኦላ ጠይቋል። ለአሜሪካ ድምጽ ኬኔዲ አባተ አዲስ አበባ።